ايلا እንዴት ነሽ? እግዚአብሔር ይመስገን። ስምና እድሜ? ቅድስት። እድሜ? እሺ። ነቃ ያለሽ ናት ቅድስት? አዎ። እሺ፣ ምንድን ነው ጉዳይሽ? ማለት ጓደኛ ነበረኝ ከዚህ በፊት ያለ እድሜ ነበር ከቤተሰብ የወጣሁት ክላስ አቋርጬ ምናምን ጓደኛ ይዤ ትዳር እንደማለት እንደ ትዳር ይዤ እኖር ነበር። በአጋጣሚ እሱ ታሰረ ጓደኛዬ እና የረጅም ዓመት ፍርድ ተፈረደበት እና እኔ በቃ ማለት የእሱ ቤተሰቦች ቤት ነበር የምኖረው እና ከዛ ወጥቼ ማለት ለተወሰነ ጊዜ አረብ ሀገር ሄድኩኝ። ለዘጠኝ ወር ምናምን ሳይስማማኝ ቀርቼ መጣሁ። ከዛ በኋላ እዚህ ስመጣም ጥሩ ነገር ከቤተሰብ ጋርም ከራሴ ቤተሰብ ጋር አልተፈጠረም። ከዛ ሌላ በቃ ስራ ጀመርኩ ምናምን ሌላ ላይፍ ውስጥ ገባሁ። ማለት በቃ መቅረብ ከሌለብኝ ሰው ጋር ማለት ነው እና ስራ ቦታ አካባቢ ነው ተዋወቀን ምናምን። ጓደኝነት ማለት ሃይማኖታችን አንድ አይደለም። በአጋጣሚዎች አብረን መሆን ምናምን በቃ አብረን መሆንን እንደሌለብን እያወቅኩኝ አብረን በቃ ግንኙነታችን ምናምን የማይሆን ነገር ውስጥ ገባ። ከዛ በኋላ አሁን ላይ በቃ እሱም እኔም እንትን ማለት አልቻልኩም። በመሀል እሺ፣ ጥሩ ጉዳይ ነበር ብንሰማው ጥሩ ነበረ። እሺ፣ ቀጥሎ አሁንም። እሺ፣ ስምና እድሜ? ዲንሲሳ 26። እሺ። ዲንሲሳ? ዲንሰሳ። ዲንሰሳ። እሺ። የመጣሁት ያው በፍቅር ጉዳይ ነው። አዎ። ግን እሷ ያሳዘነችም እናንተ። እስቲ ንገረን። እንግዲህ የለም እናዝናለን። የሚያሳዝንማ ቅድም ነበር ቴክስት ያደረኩት አጋጣሚ ሆኖ ማለት ነው። ለሶስት አመታት በፍቅር የቆየኋት አንድ ልጅ ነበረች እና በሆነ አጋጣሚ ስልክ ተጠፋፍተን መገናኘታችንን ነበር እና ቅድም የስቪ ላይ ስገባ አጋጣሚ ከትላንት ወዳ ነበር በስም ያዳረኩኝና አገኘኋት። በተሆናቸውን እርግጠኛ አልነበርኩኝም። ከዛ ቅድም ስገባ ልክ የስቪ ላይ ያገኘኋት እና ኢትዮፒካል ብዙ ጊዜ እሷ ታዳምጥ ነበር፣ እኔም እንድከታተል ተደረገችኝ እሷ ነበር። እሺ። እና ለእናንተ ቴክስት አደረግላችሁ በ0909564575 ስልክ ማለት ነው። እሷና ቴክስት እንድታደረግ የፈለከው ወይስ ምንድን ነው? አረ ስልክ አንተዋወቅም፣ ስልክ ተጠፋፍተን በስልክ ማለት ነው። እሺ። እና ምንድን ነው የፈለከ? እንድትነግሩልኝ ነበር በቃ ተከታታይ ወይም ደግሞ ኢትዮፒካል እንድትከታተል እንድትነግሩልኝ። ኤሲቢ ላይ ስጽፍላት ቶሎ ወጣች ስታገኝ ማለት ነው። እኮ እስከምትገባ መጠበቅ አይሻልም? መቼ መቼ ስራ ፈትቼ በቃ ቀን ሙሉ 24 ሰዓት እሷን ዘጋ ኤሲቢ ላይ ተዘፍቄ ልጠብቅ? ነገም እንዲህ በተለያየ ሰዓት አታየው? ኧረ አላገኛትም። ከስንት ጊዜ በኋላ ዛሬ ነበር 4 ሰዓት 10 ጉዳይ ሳያገኛት ጽፈላታል። ግን አይደለም ላክላት መልእክት ፈልግሻለሁ ብለህ ሜቢ እሷ ባትሆንስ በእሷ ስም ሌላ ሰው የከፈተ ቢሆንስ? አሁን እርግጠኛ ያልሆንኩት መልበት ማለት በእሷ ስም ፎቶ አለ እዛ ላይ ቢኖርም ለምሳሌ ቤተ ፋሚሊ ሰው ሊሆን ይችላል ወይ ወንድሞ ታዋቂ ሰው ነች። ነገር እኮ ቀረ እኮ ታዋቂ ሰው ነች ማለት ለምደው በእሷ ስም ሰው እንደዛ የሚከፍተው ኖ ወንድሞቿ ምናምን ሊሆን ይችላል። ምን ያደርግላቸዋል? እንደዛ ነገርማ ብዙ ሰው ይጠቀማል። ምን ያደርጉታል እኮ ማለት ወንድሞ ለምንድነው በእሷ ስም የሚከፍተው? ብዙ ጊዜ ወንዶች ሲጀመር እንደዚህ አይነት ችግር ነው ያለብን። በሴት ስም እንከፍታለን። አንተ ስንት ከፍተሃል እስካሁን? አንተ ስንት ከፍተሃል? እኔ ከዚህ በፊት ይገርምሃል በአንድ ቀን 958 ሰው ምናምን አዳርጎኛል እኮ በሴት ስም ከፍተህ? በሴት ስም ከፍቼ ወንድ ሆኜ ማለት ነው ስጠቀም አንድ ሰው አድሜ ያደርገኝ ሰው የለም በቀን ማለት ነው። ይገርማችኋል እኮ ወንጀል ነው በነገራችን ላይ። አይ ከዛ ፎቶ ኬት አመጣ? እዛው እያለ የሆነች ልጅ ኤፍቢ ላይ ያገኘዋትና ፎቶዋ በጣም ይመርክ ነበር። ከዛ ሀይ ስላት ምንም መልስ አልሰጥም አለችኝ። ከዛ ፎቶዋን ዳውንሎድ አድርጌ ፎቶሽን ፕሮፋይል ነው ማድረገው ስላት ቆየ ካላለችኝም ሳታረገ ያኔ እልህ ውስጥ ገባውኛ። ቶሎ ብዬ የኔን ፌስቡክ ፕሮፋይል አደረኩትና ስሜን አምሪያ ሙደት ብዬ ስቀይር በአንድ ቀን ጓደኛ የሚያደርገኝ ሰው የነበረው 958 ሰው በአንድ ቀን ይገርመችው። እና አረካ ቀየርክ? አዎ የእሷን ስም አድርጎ የእሷን ፎቶ የእሷን ስም አድርጎ ጾታ ቀየርክ ማለት እኮ ነው።
እና ከዛ ምን ተጻጻፍ ከሰውሽ ጋር እንደ 11 ቤት ስልክ በቃ የጉድ ነበር የሚደወለው ስልኬ ሁላ እንዲወጣ አድርጌ ስቢ ላይ በጣም ይገርማችሁ ወንዶች ንበር ምንም አናቀም በጣም ይገርማችሁ እኔ ራሴ ወንድ መሆኔን ተጠላውኝ ዘንዴ እና አሁን በዚህ ፕሮፋይል ነው ሷን እየፈለከት ያለው አሁን እኮ እኔ ያቺ ተንኮል ስለሰራሁኝ አላመንኩኝም በቃ በሷስም ወንድሞቿ ሊሆኑ ይችላሉ አዎ አንተ ብቻ እንደዚህ ምታረጋግ አዎ የልጅነት ነገር አለብህ በጣም ና ለከ አይደለም ይሄ ሲጀመር በኩራት ነው የሚያወራው ሁለተኛው በጣም ትልቅ ወንጀል ነው አሁን ደሞስ ማለት ምንድነው የሚያረግለት በ ተደወለልህ ምናምን ተፈነገረ በሱነቱ ሰዎች አድ ካላረጉትና በሴት ስምና ፎቶ ቢያረጉት ምን አይነት ስሜት ነው የሚሰጠው ድንሰሳል ያ ወንድነቱን ጠላው እኮ አለ ወዘቀ ወጣ አህ እሺ አሃ ታም ይሄ በቃ አዎ የሰነድ ቦራም ችግር ነው የሚሆነው አዎ አዎ በራስ አለመተማመንም ይሄ ገና ነው አሁን ራሱን ማከም አለበት አሁን ሴትን ፍለጋ ጭራሽ የትላግኛት እንደዚህ ይላል መጀመሪያ ራሱን ማዳን አለበት በራሱ መተማመን አለበት ራሱ ላይ ስብናው ላይ መስራት አለበት በዛ ላይ አሁን እሷ ይሄን አድማጭ ነሽ ብሏል ይሄን ሰምታ እንዴት ነው የምታገኘው ይሄን ግለት ታገኘው ራሱ ስንት ጥፋት ነው የሚያጠፋው እሱም አንድ ነገር ነው በዚህ ሁኔታ አይ ይሁን ለማንኛውም እሺ እሺ ስም እናድመ ሰኔ ማቲያስ እሺ ድሜስ አድሜ አሚ ቀጥል ግን አጠር አድርገው ያው ራሁን እየተቋረጠ ነው አንድ ባለቤቴ ነገራት እሺ እና ያንድ ልጅ አባቴ እሺ እና ያው ሰፈሪ 22 ነጥ እሺ እዛ ሰፈር ታስቸግራለህ ብላ ዩነሩ ኩበታው ታስቸግራለህ ማን ሚስትህ ናት ምሰለች ባለቤት ነኝ ስለዚህ ምን ታደርጋለህ እንዴ ያው ከታጣለ ወይ ከአሁን ልጅ ጋር ትገናኛለህ ምናምን ብለህ አሁን ሌላ ሰፈር መኖር ጀመራችሁ አብረን ነው የምንኖር እኮ ሌላ ሰፈር ቀየራችሁ ቀየራችሁ ወደ ሌላ ሰፈር? አዎ ወደ ሌላ ሰፈር ቀየረ። እሺ። ከዛን ተቀየረን በኋላ አመና ተቀየረ። እሺ አብሮ ተቀየረ ከሰፈሩ ጋር? አዎ እኔን ካራቀቱ በኋላ ከጀነት ግን ከምንም ካራቀቱ ተቀየረ። ምን ሆነች? ካፍቴ ነው እኮ ምን ሆነችብህ? ምን ሆነችብህ? ምንድነው የተቀየረችው ነገር? አንዴ በጣም ብዙ ነገር ተቀየረችብኝ በቃ። ኮላም ሰለማለት ይገመ ፍራሽ ነው የምታስተኝ ለምን ካልጋ ወደ ፍራሽ አወረደች አ ካልጋ ወደ ፍራሽ ምክንያት አላት ግን ምንም ምክንያት የላት እሺ ሌላስ ዝም ብለህ ትወርዳለህ እንዴ አጠይቅም እንዴ ለምንድን ነው የምወርደው ታየቁ አ ታየቀኔና ለዚህና አልጋ ላይ ምን ታየው አንተ ፍራሽ ይተኛል ኮ አልጋው ጠባብ ነው አይ አልጋው ጠባብ ነው ወይ ለሶስታችሁ አይሆንም አረ በጣም ይወጣል ምን ከካምሳ ነው እኔ ደሙ በጣም ጣባብ ነኝ አዎ የጸባይ ችግር ነው ማለት ነው ያስወረደ እሺ እና በቃ ለዚህ ከመላካለ ልጅ ነው ደውል ለምሳማ ነው እንዴት ተመልሽ ወደ አልጋ ልውጣ ነው አዎ ተመልሽ እንዴት ወደ አልጋ ልውጣ ነው በቃ ባጭሩ በጣም ጥሩ የጣም ጥሩ ጥያቄ ነው እሺ መጀመሪያ አልጋም ይወጣው መጀመሪያ ተንበረከካለ ተንበረከክና ከፍራሹ ብድግ ብለ ተንበረከክና ትጠይቃለ ምንድነው ያጠፋውት ወይ ራስን ጠይቅ መጀመሪያ ማለት ያው ሴቶች ዴታቸው በተለያየ መንገድ ነው የሚገልጹት አሁን አትኩሉም ጠይቀው አዎ ስለዚህ መጀመሪያ ራስን ጠይቅ ያጠፋው ነገር ካለ የምታቀው ነገር ካለ ካገኘ ቼክ አርክ ካልሆነ ደግሞ ጠይቃት እኔ ያጠፋሁት ነገር በፊት ነበር እዛኛው ሰፈር ይያለው አጠፋ ነበር አዎ እሺ ማለት አጠፋ ነበር ከለ በሷ ጉዳይ ሳይሆን ዝም ብዬ ወጥቼ ምናምን ሰፈርኛው ለኝ ለባለር አምስተት ገባለ ምናምን ሌላ ነገር ሳይኖር ማለት ነው በጥበጥ ምናምን ያለው ማለት ነው እዚህን ካኑን ሙሉ አብረን ከሰራ ስንመጣ ጀምሮ አብረን ነን ያለው ምንም ያጠፋሁት ነገር የለም እንደዚህ ግን ሌላ ጊዜ እንደዚህ ወደ ፍራሽ ወርደ ታቃለ በጥፋት
ወደ ፍራሽ ሁረር ተብለት አቃለ ሌላ ጊዜ ከዚህ በፊት አይ አላንከ ለመጀመሪያ ጊዜ ነው እነሱ ቤት ብቻ ነው ስቴላ ትዳር ላይ ማለ ወደ ፍራሽ ሞረድ አራ በቀራ ካን ፈንቲኮ ያው ለያጋጥም ይችላል ትርካቂ ይፈልጋል አዎ ከልብድ ኮል ነግረው እና ወደ አልጋ መልዘዋል እ አይ ወለ ጾም ላይ ምናም ካልሆነ ተራካለቅ አዎ ካልጋ ሞደቅና ሞረድ ያው ስለዚህ ትርጉም አለ ታቃለ አረ ክርስቶስ ነው ለውድቅ አይደለም እኮ ተባርሬ ስለዚህ ቀድም እንዳልነው መጀመሪያ ራስህ የምታቀው ችግር ካለ ጠይቅ ካልሆነ ደግሞ ጥሩ ሙድ ላይ ስትሆን ይዛሃት በእረፍት ቀን ወይ ወጣችሁ ወይ ምሳ ወይ ራት እየበላችሁ ወይ ጥሩ ሙድ ላይ ስትሆናል አይደል የሆነ የደስታ ስሜት ላይ ያለች ጠይቃት ምንድነው ምክንያቱ ያጠፋሁት ነገር ካለ ንገሪና ይቅርታል ጠይቅ በል ግን በጣም እኔ እንዲያም ዛሬ ፍራሽ ላይ ነው የምተኛው አንተ ሰዓት ተመልሰው ወደ አልጋ ታትወጣ እኔ አልጋ ላይ አልተኛም ነው ውጤቱን ቶሎ አሳውቅ አዎ ሃሽታግ አድርጌ ጀምራለሁ ማን ነው ስም ማቲያስ ሃሽታግ ማቲያስ ወደ አልጋ ይመለስ የሚል ዘመቻ እንጀምራለን ግን ጥፋትን አስተካክለ ነው የጠፋው ነገር ካለ ምናልባትም የምትነጫነጭ ከሆነ በዛ ከዛ ሰፈር በመውጣት ከጓደኞች ጋር በመላቀቅ በጣም የቆጨ ትመስላለህና ምናልባት ይሄንንም ደግሞ የደጋገምክ የምትነዘንዛት ከሆነ ይሄም ሊያናድዳት ይችላል እሺ ሄዷል ወደ ፍራሹ ሄሎ አቤት ሄሎ ሄሎ አቤት ዲና እግዚአብሔር ይመስገን እንዴት ነው? አለን ስምን አድሜ? ይባላለሁ። እሺ። እድሜ 25። ጥሩ ቀጥል። እና ፍቅረኛ ነበረኝ። እሺ። እና ሳምንት ሆነን ስልክ አታነሳም። ለምን? ምክንያቱን አላውቀውም ነበረ። በጣም ሮብ ዕለት የባለፈው ሳምንት ተደዋውለን ነበረ። እና በአሪፉ አውርተናል። ከዛ በኋላ ሐሙስ ምሽት ላይ ደደውል አልታነሳም እኔ ደግሞ ሌላ ቦታ ነበር ወጣ ብያለሁ ስራ አዲስ ከተበ ተቀጠረ ሌላ ቦታ ነኝ ያለሁት ከዛ ተመለስኩኝና ወደዛ ከተማ ሄድኩኝ እና ስልክ አላነሳ ስትል ፓኪስታን ስልክ ባነሳ ስልኳ ተበላሽቷል አለች አክስቲቱ መልሼ ስደውል ጓደኛዋ ጋር ሄዳለች አለችኝ ከዛ በጣም ናፍቃኝ ነበረ እንደገና መልሼ የማዘሪቱ ስልክ ነበረኝ መልሼ ስደውል የለችም ገጠር ሄዳለች አሉ እናቲቱ እንደዚሁ እያል ስልም ያለች ከዛ በኋላ እሁድና ቅዳሜ እዛ ዋልኩኝ ከተማ ተመልሼ ወደ ስራ ቦታ ተመለስኩኝ ሰኞ ቤቷ ሄደህ ማለት ነው አዎ ሰፈርም ሄጄ ላገኛት አልቻልኩም ማለት እዛ ሆኜ እኔ ደወልኩት ነበረ ከዛ ወደ ስራ ተመለስኩኝ ሰኞም ስደውል አታነሳም እና ሁለት እንደዚህ ያለ ሌላ ስልክ ተደወለ ስልኩ ተደወለና አላቀውም ስልኩ ከዛ በኋላ ማንሽ ምናምን ስላት ታቀኛለ ምናምን አለች ልጅቱ ከዛ እኔ አላቀሽማ ምናምን አልኳት ከዛ ምንም ልነግረኝ አልቻለችም ስማን ዝም አልኩኝ ከዛ መልሳ ሰኞ ሁለት ምልክት አረገች በዚህ በማይታወቅ ስልክ ማለት ነው እሺ ዛማ ታገባሁኝና ደወልኩኝ እዛ ስልክ ላይ ማን ነው እንደዚህ በማይታወቅ ስልክ የሚደውልልኝ ብዬ እንትን ስል እዛ ከዚህ አካባቢ ነው ከዚህ ቦታ አታቀኝም ያለችኝ አላቅሽ ማን ነሽ ስምሽ ማን ነው ምናምን ስል ከሌ ነኝ እንዴት አታቀኝም ምን ያውቃሃለሁ አለች እዛ ወዳው ወድሃለሁ አፈቅርሃለሁ ምናምን አለች ልጅቱ እናት በጣም ሳቅ ያዘኝና በጣም ሳቅኩኝ እንዴት ሳላቅሽ ሳታቀኝ እንዴት አንቺ እንደዚህ ትያለሽ ምናምን ብዬ አልኩኝ እኔ አቀሃለሁ በጣም ወድሃለሁ ምናምን አለች እና ሌላ ድምፅ ከዛ ወደው ይሄንን አወራንና ቀጥታ ስልኩ መጀመሪያ የተደወለበት ምልክት ተደርጎልኝ ነበረ ልጅቱ አላነሳ ካለች በኋላ ማለት ነው እዛ ስልኩን ወደው ተመለስኩኝና ሳይ ሮብለት ከጓደኛዬ ጋር ተደዋውለናል በደንብ አውርተናል ከዛ ምሽት ላይ ነው ሐሙስ ለት ምሽት ነው ይሄ ስልክ የተደወለው ነበር ምልክት እሺ ያሳጠርከው አሁን ቆይ ስልኮቹ በዙ እኛም የተምታታብን መጣኩ
እሺ እሱ ቁጥር ምን ሆነ? አዎ በኋላ እና ስልክ አታነሳም። ከዛ ሳስበው ማለት በጓደኛ አስደውላ እንትናለች ያው እስካሁን ድረስ ስልክ ማላነሳለች እና በጣም ወዳታለሁ። አሁን ድረስ ስልክ አላነሳለች። እኔ ያለሁበትን ቦታ ከሷ የተነሳ በቃ ራስ ወደዛ ማልሄድኩም ወደ ከተማ ምን ትመክሩኛላችሁ? አሁን ያቺኛዋ ምን ሆነች? እቺ አፈቅርሃለሁ ያለች ደውላ ምን ሆነ መጨረሻው? እሱ እንደምን ያነሳው? በቃ እኔ ማለት ኦሮምኛ ሁለት ቋንቋ ነው የምታወራ ነበር። እሷ ኦሮምኛ አልችልም አለች። እኔ በአማርኛ ነበር ያወራው። ከዛ በሌላ ሰው ሳስደውል ኦሮምኛ ትችላለች። ከዛ ወደው ነቃሁኝ እና ስደውል ስልክ አታነሳም። ልሰድባት ነበረ። ከዛ ሁለት ማለት አብረው ሆነው ነው መሰለኝ ይህንን ስራ የሰሩት። ግን አንተ ታዲያ ምን ብለሃል እንዴ? ያቺ ልጅ ወድሃሉ አፈቅርሃሉ ስትልህ ፍቅረኛህን አልከዳህም አይደል እንዴ? አልከዳውም። ነገር ግን ምን አስባ ነው እንደዚህ ልታደርግ? ስልክ አላነሳ ያለች ሳምንት ሙሉ ምን አስባ ነው? ከእነዚህ ልጆች ጋር ተነጋግራ የኔ ማንነት ለመረዳት ነው ወይ እንደዚህ ያደረገችው? እና አላነሳለች ምንም ምክንያት። ስንት ጊዜያችሁ ነበር ግን? ሁለት አመት። በዛም ሁለት አመት የቆየ ግንኙነት ፈተና እንደዚህ አይነት ነገር ያለው ድራማ ይመስላል። የመጨረሻ ፈተና ይሆናል ልታገባው አስበው። እሺ ይሄንን በጣም ወዳታል እንደማፈቅራት ታውቃለች። ግን እንደዚህ ያደረገችኝና ስልክ ይሄን ሁሉ ሳምንት ሙሉ ስደውልላት ምናልባት የሰማችው ነገር ሊኖር ይችላል ስለአንተ ከዛ እስኪ ልፈት ነው ብላ ሊሆን ይችላል። ለማንኛውም ግን ጥሩ አይደለም፣ እዚህ መደረግ አልነበረበትም። የሰማችው ነገር ካለ ዲዲ ሰምቻለሁና ምንድን ነው ብላ ብትጠይቀ ጥሩ ነበረ። እሱ ለማወቅ ነበረ። ምን ሰራተኛ ናት? ተማሪ ናት? ሰራተኛ ነች። አንድ ሳምንት ነው አይደል? ገና አንድ ሳምንት ነው ይሄ ሁሉ የተፈጠረው። አዎ ሳምንት አለፈን ዛሬ። እንግዲህ ከሳምንት ነው አሁንም አታነሳም? አሁንም አታነሳም። እኔ እንግዲህ ያው ያሰብኩት እንግዲህ ከጊዜ በኋላ ወይ ያለችበት ስራ ቦታ እሷም ወጣ ብላ ነው የምትሰራው ከከተማ። አዎ በአካል አግኛት፣ እሱ ነው መፍትሄ የሚሆነው። በአካል አግኛት እና ምን ነው አዎ አሁን ነው ምንድን ነው ስልክ ስደውልሽ አላታነሽም በላት። ምናልባት ስልኳም ተሰርቆም ሊሆን ይችላል። ማታውቃቸው ምክንያቶች ሊኖሩ ይችላሉ። ስልክ ታነሳለች። በቢሮ ስልክ ደወልኩላትና ከዛ ወደ አነሳችና ድምጼ ስሰማ ወደው ዘጋችብኝ። አዎ ችግር አለ፣ የተፈጠረ ነገር አለ። አዎ አንተ ያልገባህ ያጠፋኸው ነገር አለ፣ ያጠፋኸው ጥፋት አለ። ምንም ያው ያጠፋሁት ነገር የለም። ለአንተ አልታወቀህም፣ ለአንተ አልታወቀህም እንጂ ሁለት አመት ሙሉ አብራችሁ ቆይታችሁ ድንገት ዝም ብላ አጠፋም። ለማንኛውም አንድ ሳምንት አጭር ስለሆነ አሁን በቀን ስንት ደወልክ? ዛሬ ስንት ጊዜ ደወልክ? ዛሬ ስቲል ዛሬና ትናንት አልደወልኩም። በቃ ስልክ አላነሳ ስትለኝ በጣም አዘንኩኝ። ስንት ቀን ነው ያላነሳችልህ? ስንት ቀን ደወልክ? በቃ ሳምንት ሙሉ ማለት ነው። ያልደወልኩት ትናንትናና ዛሬ ነው። በቃ አሁንም እንግዲህ አንድ ሳምንት ዝም ብለህ እይ፣ ሳትደውል በአካል ሂድ። በአካል አግኘትና ያኔ እንግዲህ እውነቱን ታውቀዋለህ። ለማንኛውም ምን ለመጥፎ ነገርም ተዘጋጅ። ቻው ቻው ልትባልም ስለምትችል ተብሏል እኮ። አሁንም ቢሆን ምን ቀረው? ገና ሲወጣ ድምፁን እየሰማች ከዘጋች